የሩሲያው ቅጥረኛ ተዋጊ ቡድን ቫግነር በሱዳን ምን እየሰራ ነው? ቫግነር ማን ነው ከሚለው እንጀምር። ቫግነር ራሱን የግል የጦር ኩባንያ ብሎ ይገልጻል። አውነቱ ግን ለሩሲያ መንግስት ቅርበት ያለው ቅጥረኛ ተዋጊ ቡድን ነው። መስራቹ የቀድሞ ወንጀለኛ የአሁኑ የብላድሚር ፑቲን የቅርብ ወዳጅ የሆነው ይቭጌኒ ፕሪጎዚን ነው። ቡድኑ የግል ኩባንያ ነው። ዋና ተግባሩ ደግሞ ተቀጥሮ መዋጋት ነው። በአፍሪካ ከ10 ባላነሱ ሀገራት ውስጥ ተሰማርቷል። በዩክሬን ጦርነት ከሩሲያ ጎን በመሰለፍ ቁልፍ ሚና እየተጫወተ ነው። ከሰሞኑ ደግሞ የሱዳን የእርስ በርስ ግጭት ውስጥ ስሙ እየተነሳ ነው። ለመሆኑ ቫግነር በሱዳን አለ? ካለስ ምን እየሰራ ነው? እነዚህን ጉዳዮች በዝርዝር አብራችሁን ስትቆዩ እናስደምጣችኋለን። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ሱዳንን በተመለከተ ትኩስ መረጃ ልናጋራችሁ ተገናኝተናል። ይህን ዓለም አቀፍ መረጃ የትም ሳትሄዱ እንድታደምጡ ስንል ከወዲሁ በአክብሮት ጋብዘናችኋል። ላይክ፣ ኮመንት እና ሼር እያደረጋችሁ አብራችሁን ቆዩ። ቤተሰባችን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል የአክብሮ ሮት ገብዣችን ነው። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ቢቢሲ የቫግነር ቅጥረኛ ተዋጊ ቡድን በዚህ ወቅት በሱዳን እንዳለ በተጨባጭ ማረጋገጥ አልቻለም። ይሁንና ቫግነር ከሱዳን የእርስ በርስ ግጭቱ ቀደም ብሎ በሱዳን ውስጥ እንደነበረና ተሳትፎም በአውሮፓ ህብረት እንዲሁም በአሜሪካ መንግስት ማዕቀቦች ኢላማ እንደነበር ተጠቅሷል። በፈረንጆቹ 2017 የሱዳን ፕሬዚዳንት የዛሬው እስረኛ ኦማር ሐሰን አልበሽር ሞስኮን ጎብኝተው ነበር። በዚያ ቆይታቸው ብዙ ስምምነት ተፈራርመዋል። ለሩሲያ ባህር ኃይል የጦር ሰፈር በቀይ ባህር አቅራቦት በፖርት ሱዳን ለመስጠት መፈረማቸውን አንዱና ዋነኛው ነው። ኤም ለሚባል የሩሲያ ኩባንያ የወርቅ ማዕድን ልማት ፍቃድም ለመስጠት ፈርመዋል አልበሽር። ሱዳን በአፍሪካ ሶስተኛዋ ትልቅ የወርቅ አምራች ሀገር ናት። አሜሪካ እንደምትለው ኤም ኢንቨስትመንትና እህት ኩባንያው ሜሮዌ ጎልድ ከቫግነር ቡድን ጋር እጅና ጓንት ሆነው ነው የሚሰሩት። የአሜሪካ ግምጃ ቤት የቀድሞ ዋና ጸሐፊ ስቴቨን ሙንቺን ከዚህ ቀደም የቫግነሩ አለቃ ፕሪጎዚንና አጋሮቹ የሱዳንን የተፈጥሮ ሀብት እየዛቁ ነው ሲሉ ተናግረው ነበር። ኤም እና ሜሮዊ ጎልድ ከአሜሪካ ማዕቀብ ጥላባቸው ነው ያሉት። የቫግነሩ አለቃ ፕሪጎዚን ሱዳን ውስጥ ምንም እጃችን የለበትም ሲል ያስተባብላል። በአንድ ወቅት ሲኤንኤን ቴሌቪዥን በሰራው ዘገባ ቫግነር ወርቅ ከሱዳን ወደ ሴንትራል አፍሪካ ሪፐብሊክ እንደሚያስተላልፍ አጋልጦ ነበር። ይህም ከሱዳን ባለስልጣናት እውቅና ውጪ የሆነ ነው። ዴይሊ ቴሌግራፍ እንደጻፈው ደግሞ የወርቅ ክምችቱ ከሀገር የሚወጣው ወታደራዊ አየር ማረፊያዎችን በመጠቀም ነው። ለመሆኑ ቫግነር በሱዳን ሌላ ምን ይሰራል? ቫግነር ከ2017 ጀምሮ በሱዳን በተለያዩ ስፍራዎች ላይ ተሰማርቶ እንደሚገኝ የሚያሳዩ መረጃዎች እየወጡ ነው። ከነዚህ መካከልም የቫግነር አባላት ወታደሮችን ሲያሰለጥኑ የሚያሳዩ ምስሎች ይገኙበታል። ወታደሮች ተቃዋሚዎች ላይ እርምጃ እንዲወስዱ ሲመሩ የታየበት ምስልም ወጥቶ ያውቃል። ቢቢሲ ይህንን ከገለልተኛ ወገን ማረጋገጥ አልቻለም። በ2021 ደግሞ ከቫግነር ጋር ግንኙነት አለው የሚባል የቴሌግራም ቻናል አንድ የቫግነር ኮማንደር የሱዳን ወታደሮችን ሲሸልም የሚያሳይ ምስልን አጋርቷል። ይኸው ቴሌግራም ባሰራጨው ሌላ ተንቀሳቃሽ ምስል የቫግነር ቅጥረኛ ቡድን አባላት የሱዳን ወታደሮች በፓራሹት ከሄሊኮፕተር ዘለው እንዲወርዱ ሲያሰለጥናቸው ያሳያል። በ2020 ቫግነር ባሰራጨው የፕሮፓጋንዳ ቪዲዮ ላይ ቡድኑ ከሚሳተፍባቸው ሀገሮች አንዷ ሱዳን እንደሆነች ያሳያል። አሜሪካ ይህም ቡድን የድሃ ሀገሮች አንጡራ ሀብት በማግበስበስና ለአምባገነኖች ከለላ በመስጠት ትከሰዋለች። ይህ ቡድን ቀደም ሲል 100 አባላትን ይዞ የሙሉ ጊዜ ስልጠና ለሱዳን ታጣቂዎች ሲሰጥ ነበር ይላሉ አንዳንድ መረጃዎች። ከሱዳን የወጡ ሌሎች መረጃዎች ደግሞ ቡድኑ 500 አባላት እንዳሉትና በደቡብ ምዕራብ ዳፉቅ ከሴንትራል አፍሪካ ሪፐብሊክ ድንበር አካባቢ በብዛት እንደሚንቀሳቀስ ይጠቅሳሉ። ሱዳን ትሪቡን እንደዘገበው ደግሞ በ2019 በአልበሽር ላይ ህዝባዊ ተቃውሞ ሲቀሰቀስ ቫግነር ተቃውሞውን ለማስቆም ተሰማርቶ እንደነበር ዘግቧል።
يهودنا يهكس بسودان بالسلطانات تستبابلوال روسيا بافريكا لاتن انكسك اسيه بتملكتة مسها في درسوت دكتر ساموئيل روماني ببكولاتشو واغنروج يسودان اويان البشر لاي يانسو تقومو جج لمادرق يراساتشو مديازمتا ممراتاتشون تقسوال يفاغنرو عالق ابريكوزين يالبشر تقوميوج يسرايل تلالاكيوجنا يسلام تلاتوج تبلون دي كسسو خاصا مقربون دكتر ساموئيل صفوال بوهالا لغن البشر كمن براتشو سيفنك الو واغنر طولو بلو ودى البرحان دكا في النت في تون مازورو دراسيو يوسادلو يروسيو منكستيجن يالبشر المنبر منك عنك الدكفم كزيابو هالا واغنر كفتنو دراش سراويتكار كنين يمنت مسارتا يمي هونو ميستر بريكوزين بمحمد حمدان دقالو هيميتي يتيازو يورك كمتسلاي في اللاقود سلاد دربتنو بالفو عمد هيميتي موسكون بقو بنيو بكزي كنين يمنتا تشوني بالتمات اناكرن دميشو لروسيا قلس او نبرم بسودان قداي تنات يميادرقو كلود كاير يبال امياوش بودنجن واغنر كهيميتي غار وقنوال بميلولاي ايس مامم واغنر كال برحانم هنا كهيميتي غار نو يمي سراو بتالي يهوني تان نامدن اندي ياقبابو يلال لمهونو واغنر كسودان ديلا يتي كنيل واغنر اهون اهون ببركات تي افريكا غرو تشوست اجونم اقرونم اسكبتوال بوان نانت بما اكلاوي افريكا ريبابليك نه بليبيا ينكس اكسل بتالي بما اكلاوي افريكا ريبابليك كفتن يوتا دراوي تسات فيالو سيون የአልማዝ ልማት ላይ ተሰማርቶ ይገኛል ቡድኑ ከሊቢያና ከማዕከላዊ አፍሪካ ሪፐብሊክ ሌላ በማሊ ምንድሆ ተሳትፎ ያደርጋል በማሊ እስላማዊ አክራሪ ቡድኖችን ለመዋጋት ከመንግስት ጋር እጅና ጓንት ሆኖ የሚሰራ ሲሆን ቡድኑ ግን ይህንን ዜና አሁንም ድረስ ያስተባብላል ዋሽንግተን ፖስት ቀዳሚ ለት ባወጣው ዘገባ ዋግነር በማዕድን ማውጣትና በኮንትሮባንድ የጦር መሳሪያ ማስተላለፍና ወታደራዊ ስልጣና እንዲሁም በተዋጊነት ቢያንስ በ13 የአፍሪካ ሀገራት ውስጥ በአንድም በሌላ ملكو تساتفو اندالو عملكتوال افريكا اغروش انا مريو تشاتشو كا امريكا انا كمئرابو عالمگار ترغوم يالو ايكونومياوي فايدا يالو انجنين يونت لي مسارتو عالچالوم كمئرابو اغرقار يالاچو انجنين يونتم بقدمه هوني تاوش يتمولانو بزيهم يتنسا كاربكيزي وديه بركات تا اغروش روسيان انا چاينان اندهون انيا اغار يايو متوال ين هوني تالا ملوت امريكا كاربكيزي وديه عدس ترات بجمرم بزوية تساكالات هاي مسلم روسيا ببكولوه لافريكا اغروش يوست قداتشو አልቃሳል ገባ አብረራቸው ለሰራ ፈቅዳለው በማለት አዲስ የዲፕሎማሲ በር ከፍታለች ወጭ ጉዳይ ሚኒስትሯ ሰርጌይ ላብሮቭ በቅርቦራት ውስጥ ማሊ ሱዳን ደቡብ አፍሪካ ኢስዋቲኒ አንጎላ እና ኤርትራን ጎብኝተዋል በሐምሌ ወር ላይ ደግሞ ፑቲን ለአፍሪካ መሪዎች በሴንት ፒተርስበርግ ከተማ ውስጥ ጉባኤ አስተናርተዋል ከአፍሪካ አንጥራ ማዕድናት ትርፍ ለማጋበዝ ሀያላኑ በሶስት ራድፍ ተሰልፈዋል አሜሪካ ሩሲያና ቻይና የቡድኑ መሪዎች ናቸው የባግነ ቡድን ልዩ የሚያደርገው መንግስት አለመሆኑና እጁን የሚያስገባው በቀጥታ መሆኑ ነው ዋግነር የሩሲያ ወታደራዊ ድርጅት ነው እንደ የግል ወታደራዊ ኩባንያ ወይም ደግሞ PMC የቀጥረኞች አውታረ መረብ ወይም የሩሲያ ፕሬዝዳንት ቭላድሚር ፑቲን የግል ጦር ተብሎ በተለያየ መንገድ ይገለጻል ቡድኑ በሩሲያ ውስጥ ከሕግ በላይ ይሰራል የግል ወታደራዊ ኮንትራክተሮች በይፋ የተከለከሉ ናቸው የዋግነር ግሩፕ ራሱ በርዕዮተ ዓለም የሚመራ ባይ ሆነም የተለያዩ የዋግነር አካላት ከኒዮ ናዚዝም እና ከቀኝ አክራሪነት ጋር ተያይዟል እንደ አውሮፓውያን አቆጣጠር ከ2014 እስከ 2015 ቡድኑ በዩክሬን በዶንባስ ጦርነት ወቅት ታዋቂነትን ያገኘ ሲሆን ከ2014 እስከ 2015 ራሱን የገለጸው የዶኔትስክ እና የሉሃንክስ ህዝቦች ሪፐብሊክ የሩሲያ ተገንጣይ ኃይሎችን ረድቷል በሶሪያ በሊቢያ በመካከለኛው አፍሪካ ሪፐብሊክ እና በማሊ የርስ በርስ ጦርነቶች ጨምሮ ብዙ ጊዜ ሩሲያ መንግስት ጋር በተሰለፉ ኃይሎች ጎን ሆኖ ይዋጋል የዋግነር ኦፕሬተሮች በተሰማሩባቸው አካባቢዎች የጦር ወንጀል ፈጽመዋል ከሶቹ የሲቪሎችን አስገድዶ መድፈርና ዝርፊያ እናም የተደፈሩ ሰዎችን ማሰቃየት ያጠቃልላል የሚያንቀሳቀሰው የሩሲያን ፍላጎት በመደገፍ ከሩሲያ መከላከያ ሚኒስትር ወታደራዊ መሳሪያዎችን ስለሚቀበልና ለስልጣና የኤምኦዲ ግጭቶችን ስለሚጠቀም ዋግነር ግሩፕ የሞዲ ወይም የሩሲያ ወታደራዊ መረጃ ኤጀንሲ GRU እንደ ተጨባጭ አካል ተደርጎ ይወሰዳል የዋግነር ግሩፕ በአንዳንድ ግጭቶች ውስጥ አሳማኝ የሆነ ክህደት እንዲኖር ለማድረግና በሩሲያ የውጭ ጣልቃ ገብነት ላይ የደረሰውን ጉዳትና የገንዘብ ወጪን ከህዝብ ለማድቀቅ በሩሲያ መንግስት እንደሚጠቀም በሰፊው ይገመታል በዩክሬንና በሩሲያ ወረራ ውስጥ ትልቅ ሚና ተጫውቷል ከሌሎች ተግባራት መካከል የዩክሬን መሪዎችን ለመግደል ተሰማርቷል እናም እስረኞችና ወንጀለኞችን ግንባር ቀደም ጦርነቶች አድርጎ ቀጥሯል በታሳስ 2022 የፔንታገን ጆን ኬ
የኬርቢ የዋግነር ቡድን 10000 ኮንትራክተሮችና 40000 ወንጀለኞችን ጨምሮ 50000 ተዋጊዎችን በዩክሬን እንዳሉት ተናግሯል። ሌሎቹ ደግሞ የተመለመሉት እስረኞች ቁጥር ከ20000 በላይ አድርገውታል። በዩክሬን ያሉት አጠቃላይ የፒኤምሲዎች ብዛት በ20000 ይገመታል። ለአመታት ከዋግነር ቡድን ጋር ያለው ግንኙነት ውድቅ ካደረገ በኋላም ከፑቲን ጋር የቅርብ ግንኙነት ያለው ነጋዴ በሴፕቴምበር 2022 የፓራ ሚሊታሪ ቡድን መሰረተ ሲልም አምኗል። የሩሲያና አንዳንድ የምዕራባውያን ታዛቢዎች ድርጅቱ በእውነቱ እንዳንድ የግል ወታደራዊ ኩባንያ የለም፣ ነገር ግን በእውነቱ የተደበቀ የሩሲያ ሙዲ ቅርንጫፍ ነው ብለው ያምናሉ። በመጨረሻም ለሩሲያው መንግስት ሪፖርት ያደርጋል። ኩባንያው መሰረቱን ከሩሲያ ጦር ጋር ይጋራል። በሩሲያ ወታደራዊ አውሮፕላኖች ተጓጉዞና የሩሲያ ወታደራዊ የጤና እንክብካቤ አገልግሎቶችን ይጠቀማል። የሩሲያ ግዛት የዋግነር ግሩፕን በፓስፖርት እንደሚደግፍም ተመዝግቧል። በሩሲያ ውስጥ የግል ወታደራዊ ኩባንያዎች በህጋዊ መንገድ አይፈቅዱም። ቢሆንም ብዙዎቹ በሩሲያ ውስጥ ሲሰሩ የነበሩ ይመስላሉ። እናም በአፕሪል 2012 ቭላድሚር ፑቲን በወቅቱ የሩሲያ ጠቅላይ ሚኒስትር በስቴት ዱማ ውስጥ ሲናገሩ በሩሲያ ውስጥ ፒኤምሲዎችን የማቋቋም ሀሳብ ደግፈዋል። በርካታ የውትድርና ተንታኞች ዋግነርን እንደ ሀሰተኛ የግል ወታደራዊ ኩባንያ ገልጸውታል። ይህም ለሩሲያ ወታደራዊ ተቋም አንዳንድ ጥቅሞችን ይሰጣል። ለምሳሌ አሳማኝ የሆነ ክህደትን ማረጋገጥ፣ ስለ ሩሲያ በውጭ ስላለው ወታደራዊ እንቅስቃሴ የህዝብ ሚስጥራዊነትና እንዲሁም ስለ ኪሳራ ብዛት። ስለዚህም የዋግነር ኮንትራክተሮች በሩሲያ መንግስት ምክንያት የሙት ወታደሮች ተብለው ተገልጸዋል። በይፋ ግን እውቅና አልተሰጣቸውም። እንደ አውሮፓውያን አቆጣጠር በማርች 2017 የራዲዮ ነጻነት ፒኤምሲ ዋግነር በክንፉ ስር እና በመከላከያ ሚኒስቴር ገንዘቦች ላይ ያለ ከፊል ህጋዊ ተዋጊ አፈጣጠር በማለት ገልጿል። በሴፕቴምበር 2017 የዩክሬን የደህንነት አገልግሎት ዋና ኃላፊ ቫሲል ሂሪሳክ በበኩላቸውም ዋግነር በመሰረቱ የፑቲን የግል ጦር እንደሆነና ኤስቢዩ እነዚህ ሰዎችን በመለየት ላይ እንደሚሰሩም ተናግረዋል። ዋግነር ፒኤምሲ በአውሮፓ ያሉ አጋሮቻችን በግል እንዲያውቋቸው ይህንን መረጃ ይፋ ለማድረግ የዋግነር ግሩፕ ቀደም ሲል ብላክ ዋተር ተብሎ ከሚጠራው የአሜሪካ የደህንነት ድርጅት አካዳሚ ጋር ተነጻጽሯል። እንደ ኤስቢዩ ገለጻ የዋግነር ሰራተኞች በጂአርዩ በሴንትራል ማይግሬሽን ቢሮ ክፍል ከ77001 በ2018 ሁለተኛ አጋማሽ ላይ በጅምላ ዓለም አቀፍ ፓስፖርቶች ተሰጥቷቸዋል። ክሱ በከፊል በቢል ጌንካት ተረጋግጧል። እንደ አውሮፓውያን አቆጣጠር በታህሳስ 2018 በተደረገ ቃለ ምልልስ የሩሲያ ፕሬዝዳንት ፑቲን በዩክሬን፣ ሶሪያና ሌሎች ቦታዎች የዋግነር ፒኤምሲ እንቅስቃሴን በተመለከተ ሁሉም ሰው በህግ ማዕቀፍ ውስጥ መቆየት አለበት እና የዋግነር ቡድን ህጉን እየጣሰ ከሆነ የሩሲያ ጠቅላይ አቃቢ ህግ ቢሮ የህግ ግምገማ መስጠት አለበት። ነገር ግን ፑቲን እንዳሉት የሩሲያ ህግን ካልጣሱ በውጭ ሀገር የመስራትና የንግድ ፍላጎቶቻቸውን የማስተዋወቅ መብት ነበራቸው። ፕሬዝዳንቱ ዩብጄኒ ፕሪጎዚን የዋግነር እንቅስቃሴን ይመራ ነበር የሚለውን ውንጀላም አስተባብለዋል። እንደ አውሮፓውያን አቆጣጠር በሴፕቴምበር 2022 ፕሪጎዚን በዶንባስ ጦርነት ውስጥ በሩሲያ በኩል ከግንቦት 2014 ጀምሮ እንደ ሻምፒዮና የጀመረው ዋግነር ቡድን ለመመስረትና ለማስተዳደርም በይፋ አምኗል። እንደ ሩሲያ የምርመራ ሚዲያ የዋግነር ወታደራዊ ትዕዛዝ በቀጥታ በጂአርዩ ተይዟል። የአሁኑ መሪና የሩሲያ ኤስኤስኦ የቀድሞ ኃላፊ አሌክሲ ዲዩሚን ጨምሮ ለንግድ ስራው አስተዳደር ተጠያቂ ነው። ዋግነር በአብዛኛው የሚኖረው በአሁኑና በቀድሞ የጂአርዩ ኦፕሬተሮች ነው። እናም ቀጥተኛ የጂአርዩ ተሳትፎ በማይፈለግባቸው ስፍራዎች ላይ ይውላል። ውድ ቤተሰቦቻችን አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ አዲስ መረጃ እስከምንገናኝ ቸር ቆዩን።